Salam, Nitalash Tamal Katuche, Addis Lanchu, Milate Balalo, Busy Channel, Miguna Tafak numbers around, Zaridan Mujilachimat outing, Awaze da Bono, Awaze da Bungati, but I'm Kalalo, Sibelagan, some meat off it, Bazum de Mom, Sister Raya, my Alefa, but I'm just Mil da Buenas now, it no, when you push name is around Milonagar, Zarin Lenavran, or Rachun. የአዋዜ ዳቦችን ለማጋገር የሚያስፈልገን ግብአት ዱቄት፣ እርሾ፣ ዘይት፣ ጨው፣ ትንሽ ስኳር እና አዋዜ ናቸው። ስራዬን ስጀምር ግን ማረገው ነገር ቢኖር እዚህ ጋር እርሾዬን እንደዚህ ገለብጣለሁ። ከዛም ስኳሬን አድርጋለሁ። መጠኑን ሁሌ እንደማደርገው የመገጫ መስጫ ሳጥኑ ላይ አስቀምጥላችኋለሁ። ከዛም እንደዚህ ትንሽ እናማስላለን። ከዛም በጨርቅ ወይም እንደዚህ በፕላስቲክ ነገር በማንኛውም ነገር ሊሆን ይችላል በክዳም ሊሆን ይችላል እንከድነዋለን ማለት ነው። ኩፍ እስከሚል ድረስ እንጠብቀዋለን። ከዛም ምርሾዬ እንደዚህ ኩፍ ሲልልኝ ዱቄቴን ጨምራለሁ። ከዛም በመቀጠል When I'm filling on your kitchen umbrella, and you say it's in the filling on your kitchen umbrella, and then the filling on your kitchen umbrella. Because I didn't have the bellow, I've got no. Because I'm going to ask a michello, let's see aloha, let's eat a beer queen. Avocado. ባሸነው ቁጥር መጣበቁ ያቆመ ራሱ እየተጠቀለለ ይመጣል ማለት ነው። በቃ ማሸት ነው። ከዛ ልክ በዚህ ሁኔታ እንዳለ እንዲመላቀቅ ሲጀምር ማለት ነው። በደንብ ማጣበቁን ሲያቆም ትንሽዬ ዘይት እናረግና እንዳይደርቅብን በደንብ አስተካክለን ኩፍ እንዲል እናስቀምጣለን። እንደገጥሙ ግጥም ማርገን ዘጓለን። አሁን ሙቀት ስለሆነ ነው ያለው በተካባቢ ቢያንስ 30 ደቂቃ ምናምን ይበቃዋል ማለት ነው። 30-35 ደቂቃ ወደም ባርገ ይነፋልኛል። ሊጤ እንግዲህ እንደዚህ ኩፍ ብሎልኛል። በሁለት ጥፍ ሆኖ ከዛ በኋላ ማደርገው ስባርጌ እዚህ መጋገሪያ ጣውላ ላይ ይዤ እመጣለሁ። ሳሲካ ለመዳም መዳምጫዬን በዱቄት አደርጋለሁ። ከፈለጋችሁ በዘይት ማረግ ትችላላችሁ እናንተ። ምንድነው መሰላችሁ ማደርገው እንደዚህ እዳምጣለሁ። በደንብ አርጌ ወደዚህ በቁመቱም በጎኑም በደንብ አርጌ እዳምጣለሁ። ከዛ እንዲህ ዱቄት እያስነካ እንዳምጣለን። በቃ ይበቃል እኔ። ከዛ ምንድነው መሰላችሁ ምናደርገው በምንፈልገው ልክ አዋዜያችንን እንቀባለን። የዚህ አዋዜ ስራ ደግሞ ቀንብ እየሰራውት አለ። ያላያችሁ ሰዎች ካላችሁ ያው እንደተለመደው ሊሆን አስቀምጥላችኋለሁ። የምትፈልጉ ከሆነ ማየት ተሄዳችሁ እዩት። በጣም ቆንጆ አዋዜ ነው። እንዲቀባቀባ አረጋዋለሁ። ሁሉንም አልቀባውም ምክንያቱም መቃጠልም የለብንም አይደል? እንግዲህ እናንተም እንደምትፈልጉት በምትፈልጉት መጠን መቀባት ትችላላችሁ ማለት ነው። ከዛ እንደዚህ አርገን ተበጥመዋለን።
ከዛም አንዲ እንዳለ ማለት ነው እንደዚህ እዚህ ጋር አድርገዋለሁ ከዛ በኋላ እዚህ ጋር መጣውና ለማድረግ እንዲመችኝ ይሄ እዚህ ጋር ያደረኩት ሳህን ነው ቤታችሁን ውስጥ ያለ ማንኛውም አይነት እሳት ሊችል የሚችል ቦል ማድረግ ትችላላችሁ ሳህን ማድረግ ትችላላችሁ ማለት ነው እኔ ብረት ነው ያደረኩት ያው መስታወት ካረጋችሁ እንግዲህ እሳት የሚችል የማይሰበር መሆኑን ማረጋገጥ ትችላላችሁ ከዛ በኋላ እዚህ ጋር የኩሽና መቀስ አለኝ እንግዲህ ታስነካና እንደዚህ ቢ ማለት ነው እንደዚህ ቆርጣለሁ አንዱ እንደዚህ አረጋለሁ አንዱ እንደዚህ በጣም ቀላል ነው ልክ እንደዚህ አስተካክለን ከጨረስን በኋላ ትንሽ ሊጡ ረፍት እንዲያገኝ እንተዋለን ለ10 ደቂቃ ያክል በጨርቃችን ወይም በኩሽናችን ፎጣ ሸፍነን ከዛም ለ10 ደቂቃ ያክል እንዲካስቀመጥነው በኋላ ምን አረጋው ነገር ቢኖር እዚህ ጋር እንቁላልና ወተት በጥብጭ አምጥቻለሁ ለመልኩ ያክል ነው ማለት ነው እንደዚህ አርኬ እቀበዋለሁ ካልፈልጋችሁም እናንተ ሌላ ነገር ማድረግ ትችላላችሁ ወተትና ስኳርም ትንሽ ማድረግ ትችላላችሁ ስኳሩ በማያስታውቅ መልኩ ማለት ነው ስኳር እንዲላ ያርጋችሁ ሳይሆን በጣም በጥቂቱ አርጋችሁ ትችላላችሁ የፈልጋችሁትን ነገር ማለት ነው ከበርበሬ ጋር ሊሄድ ይችላል ብላችሁ ምታስቡትን ሳትቀቡም ጨምራችሁ በኋላ ላይ ትንሽ ዘይት ወይ ቅቤ የገበታ ቅቤ ማድረግ ትችላላችሁ ከዛም እንግዲህ ቀደም ብዬ ከ10 ደቂቃ በፊት እንዲሁ ኦቭኔን በ180 ዲግሪ አሙቅ ያለሁኝ እንደዚህ ጨምረዋለሁ አሁን በስሎልኛል ሳቴ እንደዚህ አጠፋለሁ ዋው ታጨናለ አሁን እዚህ ጋር ያለውን ቀስ ብዬ ሳህኑን አነሳለሁ ትንሽ ያቃጥላል ግን ምንም አይደለም ዋው እኔ እንግዲህ እንደዚህ አርጌ አቅርቤዋለሁ እዚህ ጋር ደግሞ ቆንጆ የለብለብ ጥብስ ሰርቻለሁ ይሄንንም ቀደም ብዬ ሰርቻለሁ ማየት ለምትፈልጉ ልጆች ወይም ላላያችሁ ልጆች ሊንኩን አስቀምጥላችኋለሁ የመግለጫ መስጫ ሳጥኑ ላይ ዋው አይቻለሁ እንደዚህ አርገን አቀርባለሁ ማለት ነው ይበቃኛል አንድ ሮዝማሪን ልጨምርበት ማለት ነው ሲታይ ራሱ እንዴት እንደሚያምር እኔ ደግሞ ለመብላት አንደኛ አይደለሁ በደንብ አርጌ አበላሉን ሁሉ አሳያቸዋለሁ እሺ ግን ዳቦ ትንሽ ትኩስ ነው ታይቻለሁ አይደል ቆይ ላሳያችሁ እንዴት ክፍፍል እንዳለ ማለት ነው ትኩስ ስለሆነ ቆይ በኋላ ላይ ትንሽ በረድ ሲል እኔ እስከመበላ ድረስ ሊበርድ ይችላል የዛን ጊዜ ያሳያችኋለሁ አሁን ወደ ገደለው ንግባ ወደ ቅምሻው ምን ብዬ ልንገራችሁ ቃል የለኝም ልክ ቃል የለኝም ስን እንደው በደፈናው የሚለው ቃላት አይምሮ ውስጥ በቃ ስለዚህ እንደው በደፈናው በጣም ቆንጆ ዳቦ ነው የምላችሁ በእውነት ነው የምላችሁ አዋዜ ያለበት ኩሽም ነው ይለው በደንብ እንድታዩት ብቃጠልም ተቻለ ዋው ያችሁት እንደዚህ ነው ማለት ነው ውስጡ ከጥብስ ጋር ደግሞ መሆን ያለበት ነገር ነው ለአመት በዓል እንደለው እንደዚህ ራሱ በባዶ ከአዋዜው ጋር እንዴት እንደሚጣፍጥ ነግራችኋለሁ ለነገሩ
ያዋዜና የዳቦ ጣዕም ታቃላችሁ ብዬ አስባለሁ። እንዴት እንደሚጣፍጥ ምክንያቱም የተለመደ ነው ከጎን ባዋዜ ወይ በደል ያስነኩ መብላት ማለት ነው። በዚህ መልኩ ደግሞ ተስተካክሎ አምሮ ሲቀርብ ለመብላት የሚገፋፋል። ለአመት ባል እንግዲህ እንደ ለውጥ እንደዚህ ማርጋሽ መስራት ይችላልላችሁ። ከአመት ባል ውጭም ደግሞ ለራስ ሊሆን ይችላል። ከቤተሰቦቻችሁ ጋር ሰብሰብ ስትሉ ይሄ ስጋ ማትፈልጉ ከሆነ በቲማቲም ክትፍ ሊሆን ይችላል፣ በአቮካዶ ሊሆን ይችላል፣ በቱና በቃ በፈለጋችሁት ሰላጣ አይነት ነገር ሰርታችሁ ማቅረብ ትችላላችሁ። በሽሮ ወጥም ቢሆን በጣም ቆንጆ ነገር ነው። በቃ ምን ብዬ ልንገራችሁ እና እኔ እንደ ሁሌ የምላችሁ ስሩ፣ ሞክሩ፣ ብሉ ነው። ትወዱታላችሁ። የአዋዜ ዳቦ ከምላችሁ በላይ ነው። ተረፈ ለዛሬ የነበረኝ የአዋዜ ዳቦ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ሰብስክራይብ እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ቡቷን ደግሞ መጫን ኦል የምትለው አነካ አርጋችሁ ሁሌ የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ዳቦዬን ከወደዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።